Kristus anu amat. Amin. Mun kacang jair maka becacin itu pesan amat. Dan rajinnya jajaran itu dia berkabzat. Di saat di mana mereka selaka berkan selesai selesaikan. Begitu yang akan musgana dengakar dengan iwat muncul raju ke depan untuk dibocir. Di saat ia kemur yonon ini tak siang kundelat yang mencerasa kafetah yang mentayib datangkan. Di saat dengakar berselamatkan kalau musgana bodasi matai orang. Jadi saat dia kemudian jauh tu jenuh orang kemudian bantal awal yang boleh diterima dengan baca dengan tulis nyaco. Ia reaksian seraska baca lesau di tanakat yang terfakari hujan kemudian sekarang ada dekat dasar seminggu dari yang jauh terang keberalamu. Amin. Bisa para cemerlang. Ini kerana terus sahaja kita kesian katlah kita kena tuan nasrasket yang kesalah kerana suka jika bapas dihukum kita kesian untuk salah. Kau rugi kailam dalam makunan. Ini kerana terus sahaja kita kesian katlah kita kena tuan nasrasket kurang yang memberi halah huruf katlah kita kena tuan yang memberi halah huruf. Nanti salah beramat kadbara kastada daruj. Kawan kami terpisah, mazmuran, jadi kita salah salah cuci. Ia berjaya kita sebut, ia kepisah terpisah lagi. Berjaya bercerun natuna bermalatu, amatun tak bukan bagi saat bagi tuhan bermalas tuanalena berjaya nama sekenal. Jangan berhujan, nanti suramah kita salam itu kerana dia berjalan. Ia dia kerja mana? Ia di saat program muskamah cara syarung dia tengah kekandil dan menanau bandar lewat dan menjaliran bersalam kalau bukan nama sakin anda dan juga ada racu juga ada racu jadi jaliran Allah kacin pemerintah tua cerum dan tua buah gitu nal ia mencuri kudus patriarik awal yang atas di kapal palsu aksun wajahnya dari manwara teklai manut. Ya satu tembalan sebuahlah bersuara Abraham Hidil Tandu. Ini bakar di alam aku dari namun kezinda sesebesar nesos terkena apa cungka lecce bacaru kedua-dua malu. Ya macam mana di Ethiopia ia kan apa katar kamar masyarakat ia takat-takat ia tebalau ia alamah kan ikabar ia nak barau. Ia kerantu macam rasa, ia bagau macam bayar, bahaya mestikan, meskaran bahaya mestikan dan ber, ia kacau apa bukan berhari pun berona, enak ini kan di kabar, yang basican jadi orang yang dia kau, terhadapan yang dia kau, enak kerana beliau cacau basican dengan macam macam kerana kita tahu, jadi hari ada rekaun melakukan kerana. Berkerut ia nafutin, ia kerut asyik kari nafurut, sebenarnya bukan kerut. Mungkin fungal kang diwanan hidup tu kabar. Zaman anda, mayat anda, wahmulat anda, berat anda, cegah anda, baca, leh sunat yang membaca anda. Kem bersih tarifu, yitarasan, yizaran, yitaraman, yibulabulal, bujuk kamar. Baca kaos kono malah tu. Berzius emnet mimpal negara anda. Beremnet Israel, beremnet Yugoslavia, beremnet Yitarasal, beremnet Yugoslav. Kita lihat aja. Ini eskal eskaram hayam mestikan terus. Ia anda, ia lembangi, ia zanal, ia cegar. Anda dengan ia cenderung masa apa pun aja. Luk eskaram hayam mestisihun. Bulu negeri pada na, wede pulak tengah udaraja idersal. Kalimla kacika, wede bukaya, wede lelami, kalimlami wede awala kafila. Bazi kizi, zahir imasa kenal, putra tadi bersetarung,
ገበሬዎችም አበባውን ይያዩ ደባቸው ይቆናል እግዚአብሔርን ያመሰግናሉ። በዚህ ጊዜ ንጉሱን አውሮ አጥየ ጌታችን ንጉሳችን እየተባለ እግዚአብሔር በዚያ ውስጥ ፍትህ እንዲሰራ እንዲሰፈን እንዲያደርግ ለንጉሱ ማስተዋል ጥበብ እንዲሰጠው ንጉሱን ደግሞ በህዝቡ መካከል ለእግዚአብሔር ታማኝ ሆኖ ትክክለኛ አስተዳዳሪና መሪ እንዲሆን በተፈጥሮ ከፍጥረት ጋር ከእግዚአብሔር ጋር እየተደሰቱ የሱን ደግሞ ለህዝብ ያለውን ታማኝነት የሚገልጽበት ቀን ነው። ይህ ቀን የበረከት ቀን ነው። ይህ ቀን የምስጋና ቀን ብለው ያመሰግኑት ነበር። ይህ በዚህ እንዳለ መስቀል ከተቀበረ ከ300 ዓመት በኋላ እንደገና ወደ መቃብር ወደ ታች ከመውረዱ በላይ የተቀበረበት ደለል ተራራ ሆኖ እንዳይወጣ ተደርጎ የተቀበረው መስቀል እንደገና ከረዥም ጊዜ በኋላ ወጥቶ ከአራት ተከፍሎ አራተኛው ግማደ መስቀል ወደ ኢትዮጵያ የገባበት ቀን ደግሞ ዛሬ ሆነ። ከዚህ የተነሳ የ25ቱ ወደዚህ አምጥተው መስቀልን ከዚህ የመስቀልን መውጣትና መምጣት መሰረት አድርገው በአጼ ዳዊት ጊዜ የተረከቡበት ቀን ነው ብለው አባቶቻችን በነገሩ መሰረት ደግሞ ዛሬ ምልክታችን የሆነ መስቀልን እናከብራለን ማለት ነው። አሁን ሶስተኛው ደግሞ ሌላ አዲስ ታሪክ ዛሬ በዚህ ቦታ ላይ ተመዘገበ ማለት ነው። ቅድም በታሪኩ እንደሰማነው ይሄ ቤተክርስቲያን ስራው ከተጀመረ ልክ አንድ ዓመት ሆነው ማለት ነው። ልክ በዓመቱ እንዲታደስ ወርዶ የነበረው መስቀል ዛሬ መስቀልን በመስቀል ላይ ለማስቀመጥ በዚህ ተሰብስበናል ማለት ነው። እነዚህም ሁሉ ስንሰበስባቸው አንድ ነገር ብቻ ይሰጡናል። ምን? ተስፋና ደስታ። ስለዚህ በዚህ በእነዚህ ሶስት ምክንያቶች እዚህ ተሰብስበናል። አራተኛው ደግሞ ተስፋና ደስታ ብዬ ይህን እደመድማለሁ። እንግዲህ ሁላችንም ዛሬ በዚህ ተሰብስበናል። ይሄ የተስፋ ቀን ነው ብለናል። እግዚአብሔር አምላካችን ደግሞ ክረምቱን አሳልፎ ዛሬ እንደገና በዚህ ለመስከረም አስረኛ ቀን ደርሰናል። አዲሱን ዓመት ጀምረናል። በአዲሱ ዓመት እግዚአብሔር በምድራችን ሰላሙን፣ ፍቅሩን፣ ይቅርታውን እንዲያመጣ በምድራችን ያለውን ጠለ በረከቱን፣ ዝናበ ምሕረቱን፣ ጠለ በረከቱን አምጥቶ የበቀለው አሁን የተዘራው በቅሎ አፍርቶ ለምድራችን የበረከት ዘመን እንዲሆንልን በእውነት ሁላችን እንድንጸልይ ያስፈልጋል። ይህ ጊዜ ሁላችን በዓለም ያሉ ፍጥረታት የተጨነቁበት ጊዜ ነው። በተለያዩ ቦታዎች ጦርነት ይሰማሉ። በተለያዩ ቦታዎች ልዩነት ይሰማሉ። በተለያዩ ቦታዎች ጠርጭነችን ይሰማሉ። እነዚህ ሁሉ ከእግዚአብሔር ምሕረት በታች ስለሆኑ እግዚአብሔር ለምድራችን፣ ለዓለማችን፣ ለሀገራችን፣ ለቤተ ክርስቲያናችን ሰላምና ፍቅር እንዲሰጥ ሁላችን የራሳችን ድርሻ ደግሞ በንስሐ በጸሎት በትህትና በፍቅር በይቅርታ ሆነን ይህንን እግዚአብሔር የሰጠንን አዲስ ምሕረት አዲስ ዓመተ ምሕረት እንድንቀበልና በዚህም ሰርተን መልካም ሰርተን እንድናልፍ እግዚአብሔር ይርዳን እላለሁ። ሁላችሁ በዚህ እድሳት የተሳተፋችሁ ሁላችሁም ገንዘብ ያወጣችሁ በጉልበት በሀሳብ በምክር ያገለገላችሁ ሁሉ እግዚአብሔር አገልግሎታችሁን ይቀበልላችሁ፣ ስጦታችሁንም ይቀበልላችሁ፣ አገልግሎታችሁን ይውደድላችሁ፣ ይስመርላችሁ። የቅዱሳን ረድኤት በረከት ጸሎት አማላጅነት አይለየን፣ አሜን። ከዚህ ቀጥሎ ብዙ አባታችን የብፁዕ ቅዱስን ሰላምታ ጨምረው አጠር ያለ መልእክት ያስተላልፋሉ። ከዛ በኋላ ወደ ከሚቀጥለው ፕሮግራም እንሄዳለን። እግዚአብሔር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ሮክተር የቅዱስ ሲኖዶስ ዋና ጸሐፊና የአሜሪካ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የኢትዮጵያ ድግነት አርበኞች፣ በአጠቃላይ በዚህ ጉባኤ የተሰበሰባችሁ
በሙሉ አባቶችና እናቶች ወንድሞችና እህቶች ህፃናት መንግስት ልጆች ሁሉም እግዚአብሔር ቅዱስ ፈቃድ ሆኖ ለዚህ ታላቅ በዓል ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩኝ እንኳን አደረሳችሁ እላለሁኝ። እንደ ዛሬው ሁሉ በረድኤቱ ተጠብቆ የሚመጣውን ዓመት በሰላም በጤና በፍቅር በደስታ ያደርሰን ዘንድ የአምላካችን ቅዱስ ፈቃዱ ይሆንልን። ትምህርቱን ብፁዕነታቸው አስተምረውናል። የሰማነውን በልቡናችን ያሳድርብን። ሊቃውንቱን መንፈሳውያን ወጣቶችን በልዩ ልዩ አይነ ዜማ ባለቅኔዎችን በምስጢር በታሪክ አጅበው አስተምረውናል። ያስተማሩንን ትምህርት በስራ ተርጉመን በእግዚአብሔር ፊት ሞገስና ለኝ ዘንድ ቅዱስ ፈቃድ ይሆንልን። በዚህ ዕለት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳችን በእጨጌ ዘመንበረ ተክለ ሃይማኖት ምንም እንኳን በመካከላችን በአካለ ሥጋ ባይኖሩም በመንፈስ ከእኛ ጋር እንደሆኑ እናምናለን። የቅድስት ቤተ ክርስቲያን ትልቁ ትምህርቷ የቦታ ርቀት የሚከለክለው አንዳች ነገር አለመኖሩን ነው። እነሆ በጤና ምክንያት ቀጠሮ ስለነበራቸው ወደ ሰሜን አሜሪካ ለሕክምና ሂደዋል። በመጎብኘት ይገኛሉ። ሙሉ ጤናቸው የተጠበቀ ነው። በቅርቡም ይመጣሉ። መጥተውም ደግሞ በመካከላችን ዛሬ በረከታቸው አይለየን። መጥቶ በአካል ተገኝተው በመካከላችን እንዲባርኩን የእግዚአብሔር ቅዱስ ፈቃድ ይሆንልን። የቅዱስነታቸው መልእክት አንደኛ ሁላችሁንም እንኳን አደረሳችሁ ብለዋል። እንኳን አደረሳችሁ፣ እንኳን አደረሳችሁ የቅዱስነታቸው መልእክት ነው። በሌላ መልኩ እግዚአብሔር የክረምቱን ወራት አሳልፎ ወራ መስከረም ላይ አድርሶናል። ስለዚህ ለሀገራችን ሰላምን እንዲሰጠን፣ ፍቅሩን እንዲሰጠን፣ አንድነቱን እንዲሰጠን፣ ጥላቻውን መለያየቱን ከሀገራችን እንዲያርቅልን ምንጊዜም ጸሎት አታቋርጡ። እግዚአብሔርን በጠዋትም በማታም በየአጋጣሚ ሁሉ የሰላም አምላክ ሰላሙን ይሰጠን ዘንድ ጸልዩ ልጆች ብለው መልእክታቸውን አስተላልፈውልናል። መጠቀሙ የእኛ ድርሻ ነው። ሌላው ቅድም ብፁዕነታቸው እንደነገሩን እነሆ ዛሬ ተቀጸል ጽጌ ብለን ስናገር ጽጌ ማለት አበባ ማለት ነው። አበባን ተቀዳጅ ነው። ያ አበባ የሚለው ብዙ ትርጉም አለው። ሊቃውንቱ አመስጥረውታል። ለብዙ ነገሮች ይሰጣል። እዚያ ውስጥ እንዳገባ ሰዓት ወስዳለን። ባጭሩ ግን እንደምታዩት ተራራው፣ ኮረብታው፣ ምድረ በዳው በልዩ ልዩ ህብረ ቀለማት ያሸበረቀበት ጊዜ መቼ ነው ቢባል ዛሬ ነው። ጎርፍ ልብሳቸውን ገፏቸው በጎርፍ የተሸረሸሩ አጽማቸው ይታይ የነበሩ ተራሮች ሁሉ በልዩ ጸጋው አጎናጽፈው ማንም ከታይ ያልተተለውን ልዩ ህብረ ቀለም ያለውን እንዳጎናጸፋቸው ምስክሮች ነው። ይህ አበባ ዛሬ እንዳማረበት ሁሉ ነገ ደግሞ ይረግፋል። ግን ሲረግፍ ዝም ብሎ አይረግፍም። አፍርቶ ነው፣ ፍሬውን ለምድረ በዳው ትቶ ነው የሚረግፈው። ስለዚህ ለሚቀጥለው ዓመት ያ ምድረ በዳ ፍሬውን ስለያዘ መልሶ በህብረ ቀለማት ያሸበርቃል። ችግሩ ግን ከዚህ ከተፈጥሮ ከምድረ በዳ የሰው ልጆች መማር አቅቶን ዝም ብለን መርገፋችን። አበባ ሲረግፍ ፍሬ ትቶ ነው ብያለሁ። እኛ ግን ስንረግፍ ጠባሳ ታሪክ ትተን ነው። ምክንያቱም በእግዚአብሔር ፈቃድ አይደለም እየረገፍ ነው ማለት ነው። እርስ በርስ በምናደርገው ጦርነት፣ እርስ በርስ በምንፈጥረው ጦርነት፣ እርስ በርስ በምናመጣው ክፋትና አጀት
የዛም ያን ኢትዮጵያ ልጅ ለዚህ ፍጻሜ ያለው አርበኞች ያንዳንዳቸው ተናገሩ ቢባል ፍቅርን አንድነትን ይዘው የሀገሩን ማላዊነት እንዴት ተጠቀው ለዘመኑ ለትውልድ እንዳስተላለፉ እርግጥ ታሪክ ታሪክ ምስክሮቻችን ናቸው። እኛ ግን ሌላውን ተማርተን ነፃነታችንን ለተጎናጸፍ ለነገው ትውልድ ሀገሩን ከነድንበሩ ከነክብሩ ከነወኔው ከማስተላለፍ ይልቅ እርስ በርስ በስበብ አስበቡ እየረገፍን ይገኛል። ስለዚህ ከአበባው እንማር። አበባው ረገፍ ነው ያለው ረገፈ ያለው አበባ ነገ ተመልሶ ፍሬያማ ሆኖ ምድረ በዳውን የሚያሸበርቅ ከሆነ እኛስ ነገ ምንድን ነው ትተነው የምንሄደው? ምንድን ነው ታሪካችን ብለን እንሄድ። የዚህ በዓል መሰረቱ ቅዱስ ያሬድ ነው። እንደምታውቁት ቤተ ክርስቲያን አደራ ጠባቂ ናት። ቤተ ክርስቲያን ታሪካዊት ናት። ዘመን አይታ አትከዳ፣ ጊዜ አይታ አትሸሽም። የነበረውን ትክክለኛውን ታሪክ ቢያንስ ባይኖር እንኳ እንዲህ ነበረ ብላ ለትውልድ ሙሉ ታሪኩን ታሳያለች። ቅዱስ ያሬድ በንጉሠ ነገሥቱ በአጼ ገብረ መስቀል ፊት እግዚአብሔርን እያመሰገነ ክረምቱን ያሳለፈውን፣ ጭጋሙን ያስወገደውን፣ ጨለማውን የገፈፈውን፣ ብርሃንን ያጎናጸፈውን፣ ምድረ በዳውን ያሳመረውን፣ ለሰው ልጆች እጅግ ደስ የሚሉ መዓዛ የሚሰጡትን፣ ፍሬ የሚሰጡትን ሁሉን ነገር ያለመለመውን በማመስገን ያደረገውን ነገር ሁሉ ዛሬም ቅድስት ቤተ ክርስቲያን እንዲህ ነው እያለች ታሳያለች፣ ታስተምራለች። የማይገባቸው ሰዎች ሌላ ናፋቂ አድርገው ሌላ ትርጉም ይሰጣል። ቤተ ክርስቲያን እውነትን እውነት ብላ ይዛት ሄደ፣ እውነትን እውነት ብላ ለልጆቿ ታስተምራለች። ስለዚህ ዛሬም ይህንን የአበባ በዓል ስናቀው በብዙ ብዙ ምሳሌ የተመሰለለትን አበባ ስለ ጌታችን ስለ መምህራችን ስለ ቅድስት ቤተ ክርስቲያን ስለ ንጉሠ ነገሥቱ አክሊል ዘውድ ስለ ስንቱ እናነሳል። ዛሬም የማይረግፍ ሆኖ ለዘላለም የሚኖር መሆኑን ታሪኩ ትውልድን እያስተማረ የሚኖር መሆኑን በቃል ኪዳኑን ተጠብቀው ምድረ በዶቹ በሙሉ ዛሬም ለምልመው የሚታዩ መሆኑን ቤተ ክርስቲያን ትመሰክራለች። እንኳን አደረሳችሁ ትላለች። እንኳን አደረሰን ስንባባል ግን አሁንም ዛሬ ምንም ፍሬ አልባ አምሮ የረገፈው አበባ ድግኝ ነው የምንቃል ምኖ ረገፈ፣ ጠወለገ፣ በቃው፣ ደረቀ የምንለው አበባ ፍሬውን ትቶ ካለፈ እኛም መልካም ፍሬ ለትውልዱ እናስተላል። የፍቅር አበባችን መጠወለግ የለበትም። የታሪክ አበባችን መድረቅ መርገፍ የለበትም። የአንድነት አበባችን ፈክቶ ደምቆ መኖር አለበት። ሰላማዊ የሆነው አበባችን በየትኛውም ቦታ ለብዙ ነገር አበባ ነው የምንለዋወጠው። ለብዙ ነገር በየትኛው መልኩ ለደስታ ነገር፣ ለጀግንነት፣ ለብዙ ነገሮች። ስለዚህ ያ የፍቅሩ የሰላሙ የአንድነቱ የሃይማኖቱ በብዙ ህብረ መልክ የተመሰለው አበባ ሳይደርቅ ሳይጠወልግ ለትውልድ ማስተላለፍ እንችል ዘንድ ማስተዋሉን እግዚአብሔር ይስጠን። ጸልዩ ብሎናል ቅዱስ አባታችን። የቤተ ክርስቲያኑ ድምፅ ነው። ዛሬ ምንጸልይ እንደ ቅጠል የሚረግፈው ቅጠልም ባረገፈን በለው እንጂ ውጤት አልባ አይደለም የሚረግፈው። እነዚህ ቅጠሎች ይረግፋሉ። ከስር ያለውን መሬት መልሰው አዳብረው ያሉትን እጽዋቶች የበለጠ ውበትና ጌጥ ይሆኗቸው። እኛ ግን እንዲሁ ዝም ብለ። ስለዚህ ታሪክ የለሾች እንዳንሆን እግዚአብሔር ይርዳን። ታሪካችንን እንጠብቀው። ሌላው የመጨረሻው መልእክቴ ዛሬ በዚህ በተከሰስ የበዓላችን መስቀልን በመስቀል ቅድም ተደርጓል። ወደ ጉልላቱ ታላቁ መስቀል የሚወጣበት የሚቀመጥበት ዕለት ነው፣ ከፊታችን ተዘጋጅቶ ቀርቧል። ይህም እንዲሆን የብፁዕ ወቅዱስ አባታችን መልካም ፈቃድ ነው። ምክንያቱም ቅዱስነታቸው በነበሩበት ባሉበት የሚወጣ ነበረ። ገጠመኝ ግን የቀን ጉዳይ አልገጠመንምና ዛሬም እንዳሉ አድርገን መስቀሉን ባርከን በባለሙያዎቹ ከቦታው ላይ ይቀመጣል። ይህ ቤተ ክርስቲያን ማን ነው የሰራው? ቃል ማን የሰራ አለት? ቤተ ክርስቲያኑ ማን የሰራው? ንጉሠ ነገሥቱ
ቀዳማዊ አጼ ኃይለ ሥላሴ የማይጠፋ ስም ዝጋስቀምጠው ነው። የማይጠፋ ሐውልት እዚህ ላይ ሸጥለው ነው። ይህ ቤተ ክርስቲያን ሲሰሩ ሲያንጹ አንድ ጊዜ ሶስት ጊዜ ሲያስፋፉት አምስት ሳንቲም እርዱም ብሎ አይሉ የሚቀጥለው ትውልድ አስቀድመው እየተነበዩ የህዝቡን ብዛት መጀመሪያ ጠባብ ነበረ፣ ሁለተኛም ጠባብ ነበረ። የነበረውን የመጀመሪያው ውበቱን ሳይለቅ አስፍተው ለእኔና ለእናንተ አስረክበው ነው። ዛሬ ብፁዓን ቅዱሳን ፓትርያርኮቻችን የሚሰየሙበት፣ ብፁዓን አበው ሊቃነ ጳጳሳት ኤጲስቆጶሳት የሚሰየሙበት፣ ታላላቅ አባቶች መሪዎች ሲያርፉ ጸሎተ ፍትሐታቸው የሚደረስበት፣ ጀግኖች ባለሙያዎች የጥበብ ሰዎች ሲመጡ የሚያርፉበት ትልቁ ቦታችን ነው። ታዲያ ግን አንዱ ንጉሠ ነገሥት የሰሩትን ቤተክርስቲያን ይህ ሁሉ ህዝብ ሆነ ለማደስ የምንቸገር ከሆነ የለንም ማለት ነው። የለንም ማለት አንድ ሰው የሰራውን ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ የሚቆጠሩ በሀገር ውስጥም ከሀገር ውጭም የሚገኙ ብዙ ናቸው። ስለዚህ በእምነት ተጀምሯል። ሳንቲም ተቋቁሯል፣ ተጀምሯል። በእጅ ተይዞ የሚያገንዘባለን ተብሎ አይደለም። በእምነት ውል ገብቷል። ካቴድራሉ በእምነት ስራው ተጀምሯል። አሁን ቅድም ተነግሯል፣ አምስት መቶ ምናምን የስራ ቀናት የተወሰኑት ቀናት አልፈው የተወሰኑ ቀናት ቀርተዋል። በዚህ ጊዜ ውስጥ ደግሞ ሁላችን እያቅማችንን ተረባርበን የማገሻውን ገንዘብ ገቢ ካላደረግ ቀኑም ያልፋል፣ ሌላ መዳ እንገባለን ማለት ነው። ስለዚህ ታሪክም ይወቅሰናል፣ አጽማቸውም ያየናል። የንጉሠ ነገሥቱ የአባቶቻችን በነገራችን ላይ የእኛ አባቶች ንጉሠ ነገሥቱ ብቻ አይደሉም። ብዙ ታላላቅ መኳንንቱ፣ መሳፍንቱ፣ ለጥንቶቹ ዛሬም ባለጸጎች፣ ነጋዴዎች፣ ወይዛዝርቱ በየቦታው ታላላቅ አብያተ ክርስቲያናት ብቻቸውን እያነጹ የሚገኙበት ዘመን መሆኑንም ሳናነሳ ናቸው። ስለዚህ ብቻችሁን የምታነጹ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በጋራ ሆናችሁ ደግሞ ይህ ታላቅ ካቴድራል በአጭር ጊዜ ውስጥ ተጠናቆ በውስጡ ገብተን ስርዓተ እግዚአብሔር ማድረስ እንድንችል የሁላችንንም እጅ እንዲዘረጋ እግዚአብሔር ይርዳል። ስለዚህ ለብን አይነግሩን አመሳይ መተውና በየትኛውም ዓለም ያላችሁ ወገኖች ሁሉ ለቅድስት ሥላሴ በሚሰጣችሁ አካውንት በአጭር ጊዜ ውስጥ ስራው እንዲጠናቀቅ እርዳታችሁን እንድትለግሱ እኔም ባለሁበት ንጉሠ ነገሥቱ ሲሰሩት በእድሳቱ የእኔ ምድ ያለበት ብላችሁ የእያቅማችሁን የእያቅማችንን እንድናደርግ የመጨረሻው መልእክቴ ነው። ስለዚህ እንግዲህ ማን ያውቃል ከዚህ በኋላ እግዚአብሔር ፈቅዶ ለቅዱስነታቸውን መልካም ፈቃድ ሆኖ ተቀሰስጄ ሌላ ቅዳሴ ቤት ሆኖ የምናከብር ይሆናል ብዬ ተስፋ አደርጋለሁ። ዘንድሮ ሞቅ ደመቅ ብሎ ተቀሰስጄ ሲባል ሰው አልገባው እያለ አነስ ሲል የነበረው ዘንድሮ ደግሞ ካቴድራሉን ጥሪውን በማስተላለፉ ሞቋል ገንቋል። የዛሬ ዓመት ደግሞ በቅዱስነታቸው መልካም ፈቃድ ታቦተ ሕግ ማውጥተን ሞቅ ደመቅ አድርገን የምናከብረው ሌላ በዓል ይሆናል ብዬ አምናለሁ። ቅዱስ ፈቃዱ ቅዱስ አባታችንንም በረድኤት ጠብቆ በሰላም ይመልስልን፣ በረከታቸው ይድረሰን። እንደዛሬ ሁሉ በዓለ መስቀሉን እናከብራለን። በዓለ መስቀሉን ስናከብር በሰላም በፍቅር በአንድነት ለመስቀሉ ያልሆነ ብለን ሰላማዊ ከሆነ መንገድ ፍቅርን በተመላ መልኩ የአምልኮት ጊዜያችን ነው። እግዚአብሔርን የምናመሰግንበት ጊዜ ነውና እንደዚህ ሰዓት ሁላችንም በዓለ መስቀሉ እንድናከብር ጥሪያችን ነው። ከዚህ ግን ቅድም በስማሪ የነበሩትን ያቀመን ለመናቅም ቃውንቱን ከልብ ነው የምናመሰግነው። ልዩ በሆነ ስሜት ልዩ በሆነ ከእግዚአብሔር ጋር በሚያገናኝ መልኩ ያቀረቡልን ከመምህሩ ደቀ መዝሙሩ ደግሞ ደቀ መዛሙርቱ በተለየ መልኩ አቅርበውልናል። ከልብ እናመሰግናለን። እግዚአብሔር ይጠብቅልን። የነገር ታዳጊዎች፣ የቤተ ክርስቲያናችን ክፍሎች፣ እዚሁ በዘመናዊ ትምህርት ቤት የሚማሩትም የበዓሉ ታዳሚዎች ነው አመቀውታል። እግዚአብሔር በጥበብ በእውቀት ያሳድጋችሁ። ሰላምን፣ ፍቅሩን፣ አንድነትን እግዚአብሔር ይስጥልን። የመጨረሻው ሰሎት ይዋልግን ሸጋዋል። በስመ አብ ወወልድ
መንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ልጁ አሸናፊ ውለታ ብዙ ነው። ስለታማ የነገር አምላክ አማለት እግዚአብሔር ሆይ ቅዱስ ፈቃድ ሆኖ ከዘመነ ሉቃስ ወደ ዘመነ ዮሐንስ ስላሸጋገርከን ክብርና ምስጋና ላንተ ይገባል። አምላክ አማለት እግዚአብሔር ሆይ ምድረ በዳውን በልዩ አበባ እንዳስጌጥከው ሁሉ ዛሬ የታረዙ ወገኖቻችንን የተጠሙ የተራቡ ወገኖቻችንን ሁሉ በልዩ ጸጋ እንድታጎናጽፋቸው እንድትመግባቸው ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እናምናለን። አምላክ አማለት እግዚአብሔር ሆይ ሰላምን ለተጠማችሁ ሀገራችን ለኢትዮጵያ ሰላሙን ፍቅሩን አንድነቱን ልትሰጥልን እለምናለን። በልዩ ልዩ ችግር የሚገኙ ወገኖቻችንንም አንተ በረከት እንድትጎበኛቸው ይቅርም እንድትላቸው እንለምናለን። አምላክ አማለት እግዚአብሔር ሆይ ለአንተ መራ ስጦታ ያቀረቡትን በልዩ ልዩ አገልግሎት ላገለገሉ ሁሉ የአገልግሎታቸውን ዋጋ እንድትከፍልልንም እንለምናለን። እንደዛ ሁሉ ግራዴቱ ጠብቆ ጠብቀ የተጀመረውን ህንፃ ቤተ መቅደስ እድሳት አስፈጽመ ለሚቀጥለው ዓመትም ታደርሰን ዘንድ ቸርነትን በጅ እንሰማለን። ስለ ጥበቃ ስለ መግቦትን ክብርና ምስጋናን ለአንተ እናቀርባለን። እንዲህም እያል ቅዱስ ስምህን እናመሰግናለን።
Thank you.
ነው።